ويني حصان فوزيا موتا تغينتالج سدت لا يالچو نات متفقتون ساتوق موتوان ترداج ارا زمر ارا زمر وريت ييدن نو ايو 15 بر بلاو ايو يهن يشطولين ايوت ودا ودا وين ابر ابر اني دلف الستين نو منو منلبت متنيات دغمو بتام نبيو غزي تشكر وانا يتتنسسو بنسو مين هنا قاوم هناتو تشكر ني يتنسس تشالچو امريكا امريكا دمو مال اسرائيل كوالا هنا አሁን ደፍራ እንደዚህ ውሳኔ እንድትወስናን ያደረጋት ፍልስጤም መጀመሪያ አላታውቁትም ምስጥሩ ብላችሁ ክርስቲያን ስለሆናችሁና እናንተ አሰላሙ አለይኩም ቤተሰብ እንደናችሁ ዛሬ በጣም በሚያስቁ ቪዲዮዎች ተመልሼቻለሁ እንደናችሁ እንደምን ከረማችሁ ለዚህ ቻናል ደስናችሁ ቤተሰቦች ካላችሁ እንኳን ደመጣችሁ ቪዲዮን ከመጀመራችሁ በፊት ላይክ ማድረግ እንዳትረሱ ቀጣ ወደ ቪዲዮ አረ ዘመድ ወሪት ይሄደን ነው ይሄው 15 ብር በላው ይሄው ይሄን ይሸጡልኝ ይሁት ምንድን ነው ይሄ እንዴ ለላ ሰው አስክሬም ነው ለላ ሰው አረ ወሪት ይሄደን ነው እናት ይሄን ነገር በቆርጥሮ ነው እንጃ ካስተር ያድርም አረ ወሪት ይሄደን ነው አረው ማን ነው ያንም እንተንም ይላን አረው በዚህ ቪዲዮ መሳቅ ነው ያለብን ወይ ደሞ ማዘን ነው ያለብን ትንሽ ግራ ይገባል 15 ብር ቺብ ሰሰባችሁታል ቢቆጠር ራሱ 10 አይሞላም 10 አይሞላም የዶሮ ግር ነገር ነው የሚመስለው ነው በጣም ነው የሚያሳዝነው ኢትዮጵያ ላይ ይሆነ ያለው ነገር እስኪ ደሞ ወደ ቀጣይ ቪዲዮ እንሂድ ያው ዛሬ ትንሽ የሚያስቁም ያው በብዛት ፈታ የሚያደርጉ ቪዲዮዎች ናቸው ያሉት ያው እንቀጥል አንይ ድልፍ ስጥም ነው ምለው ምልበት ምክንያት ደግሞ በጣም ለብዙ ጊዜ ችግር ዋና የተጠነሰሰው በነሱ ምን አናቀው ሁኔታው ችግሩን የተሰቻለች አሜሪካ አሜሪካ ደግሞ ማለት እስራኤል ከኋላ ሆና አሁን ደፍራ እንደዚህ ውሳኔ እንድትወስናን ያደረጋት ፍልስጤም መጀመሪያ አላታውቁትም ምስጥሩ ብላችሁ ክርስቲያን ስለሆናችሁና እናንተ አላታ ነገሩን በደንብ አርጋችሁ ለተኛ የአሜሪካን የበላይነትና የእስራኤል የመሳሰሉት በጣም አስጠልቶናል ከዚህ በኋላ የበላይነት እንዲኖር የሚባል አልፈልግም በዩናይትድ ኔሽን እመኛለሁ ጸልያለሁ አሜሪካ ቀዝቃዛ ስትሆን አይቻለሁ ብያቸዋለሁ ስትቀዘቅዝ ይሁን ቀዘቅዝ ስትሄዳለች ብዙ ምልክት እያየሽ ዋሽንግተን ቀዝቃዛ ስትከሰት አየሁ ብዬ ይኸው ነግሬያቸዋለሁ እየሆነ ነው አሜሪካ ዲክላይን ነው የምታደርገው ከዚህ በኋላ ለማየት ያውቃችሁ እና ይህ ችግር የመጣው በእነሱ ፍልስጤሞች አሉ ባይማኑ ታጥቶ እነታው እስራኤል ሲጀመርኛ ላይን በብዙ ነገር ተጽሞናለች ሙሉ መጽሐፍ ቅዱስ ከኔ የመጣው ብላ ያውሉ ታሪክ የራሷ ብቻ አርጋ ህዝቡን በእምነት ሲገዘስበዘብዝ ይነበረሽ አሁን ደግሞ በተለያየ ነገር ፍልስጤም የተለያየ ሀገራትም ከአሜሪካ በመሆን በመበዝበዝ ደረጃም ትገኛለች ስለዚህ ማንን እንደግፍ ብላችሁ መጀመሪያ እናገናዘብ እጅግ በጣም መጥፎ አገሮች ቢኖሩ እስራኤልና አሜሪካ ምናምን አምላክ ጉልበታቸውን ከዚህ በኋላ ያጥፋ ድል ለፍልስጤም እስከመጣሽው መኛለ አሜን እሶይ ገና ዛሬ ለመጀመሪያ ጤነኛ መሆኑን አረጋግጫለሁ ምክንያቱም ቢያነሳው ሐሳብ በጣም ትክክለኛ ነው ያው አንዳንዴ የሆነ ነካ የሚያደርገው ነገር አለ እንጂ ዛሬ በተናገረው ነገር 100% ትክክለኛ ሐሳብ ነው የነሳው ወደ ቀጣይ ቪዲዮ ያለ መሳቅ ቻሌንጅ ፈተና መጥቶልና ቲክቶክ ማመጣው ነገር የለም ሁላችሁም ሳትሰቁ እስከ 400 እስከሚቆጥር ድረስ ታግሳችሁ መቆየት ይሄን ፈተና ማለፍ በጣም ከባድ ነው የፊታችሁን ቅርጽ እየለዋወጠ ስለማያሳይ ፊታችሁን ቅርጹን ስለሚቀያየር በጣም ነው አለመሳቅ አትችሉም ኦሬዲ ጀመረ ዲ ፊቴ ያደገ ነው ጉድ ወረደ ወይኔ እናቴ ድረሽልኝ አንደኛ ፈተና የሁለተኛ ኡ ወይ ደረሱ ነው ተደርሱ ማን ያረጋው ነው ወይኔ ኡ ማሬም በጣም ከባድ ነው ጉድ يا
የመጀመሪያው ፓርት ላይ እና የመጨረሻው ፓርት ላይ በጣም ነው የሚያስቀው። ያው ለቅድም ስለሳኩኝ ሳቂ አልቆብ ነው እዚህ ያልሳኩት። እናንተስ ስቃችኋል? የሳቀሰው ካለ ኮሜንት ላይ ስቀናል ብላችሁ አንድ ቁጥር ጻፉ። አልሳቀም ብላችሁ ደግሞ ሁለት ቁጥር ጻፉ። ወጣ ወጣ ወይኔ ብረ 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 እዚህ ከተም ይጣም ነው የማዝ ነው። አብዛኞቹ በዚህ አመት ተርታ ክፍል ከተፈተኑ ተማሪዎች አብዛኞቹ ውጤት አልመጣላቸውም ማለት ይቻላል። ያው ሁላችንም መግለጫውን እንደሰማንም ያው ግን ውጤት አልመጣም ማለት ላይፍ ከዚህ በኋላ ይለም ወይንም ደግሞ ተስፋ ቆርጬ እቀመጣለሁ ማለት ሳይሆን ድጋሚ እንግዲህ መፈተን የምችልበት አማራጭ ወይንም ሁኔታ ሊኖር ይችላል። ያው ተስፋ ሳትቆርጡ ደገና ሌሎች አማራጮችን መሞከር እንደዚህ ደግሞ በግል ኮሌጅ ላይ መሞከር ሌሎች ነገራቶች ላይ መጠንከር ማለት ይኖርባቸዋል። ብዙ ጊዜ ስከስ ላይ የደረሱ አለማችን ላይ በጣም ተጽዕኖ ፈጥረው የምናቃቸው አብዛኞቹ ፌመስ ሰዎች በትምህርት ብዙም ያልተማሩ ወይንም ደግሞ ያልተሳካላቸው ሰዎች ናቸው ማለት ይቻላል። ስራ ክፍል ስራ ታይ ክፍል ወይንም ደግሞ ዩኒቨርሲቲ ገብተው የወጡ ናቸውና ነገር ግን ያው በትምህርት አልገባን ወይንም ደግሞ ትምህርት ጥይተነተን ብለው ተስፋ ሳይቆርጡ አሁን ላይ ልበ ደረጃ ደርሰዋል ማለት ነው። ከባድ ማስጠንቀቂያ ለትምህርት ሚኒስተርና ለመንግስት። ይህም ማስጠንቀቂያ እንደሚታወቀው 3% ብቻ 12ኛ ክፍል ተማሪዎች አልፈዋል በአሁኑ አመት። በእኛ ጊዜ ከነበረው በጣም የሚደብርና የሚያሳፍርም ጭምር ነው። እንዲሁም ከ1300 በላይ ትምህርት ቤቶች ምንም ተማሪ አላሳለፉም። ይህ ማለት 1300 ትምህርት ቤቶች ውስጥ የነበሩ በየክላሱ አንደኛ የሚወጡ ሌላው ቀርቶ ከሴክሽን እንኳን አንደኛ የሚወጡ 1300 ተማሪዎች ወድቋል ማለት ነው። ይህ ማለት እነዚህ ተማሪዎች ሳያውቁ ወይም ለዚህ ለፈተናው ብቁ ሳይሆን ወደቁ ብዬ አላስብም። እውነት ለመናገር ቢያንስ ከአንድ ክፍል አንድ ተማሪ ወደ ዩኒቨርሲቲ መግባት አለበት ወይም የመግባት አቅም ይኖረዋል። አትሊስት 15% አካባቢ ዩኒቨርሲቲ የመግባት ቻንስ ሊሰጣቸው ይገባል ባይኔ። ከእድሜያቸው አንድ አመት ለምን ይቃጠላል ኢቭን ሪሚዲያል ሊሰጣቸው ይባል ማለት ነው። አሁንም 3.2 ገደማ ፐርሰንት ብቻ ነው ያለፈው። ከ800,000 ተማሪ 30,000 እንኳን አላለፈም፣ 27,000 አካባቢ ነው ያለፈው። ይህ ማለት መንግስት የትምህርት ጥራቱን አይጠብቅ ማለት አይደለም፣ ይጠብቅ ግን አትሊስት እናንተ ዝም ብላችሁ ሎጂክ እናስበው ቢባል ከአንድ ትምህርት ቤት ውስጥ ከሴክሽን አንደኛ የሚወጣው ተማሪ ዩኒቨርሲቲ እንዳይገባ ተደርጓል። ይህ ለምን ይሆናል ነው? ያ ሐሳቡ ገብቶኛል። ቢፈተኑ ትምህርቱን ቢያልፉ ያልፋሉ ነው። ግን ለምን ይህ መንግስት ሁልጊዜ አሁን ላይ በተለይ ያለው ካሪኩለም ከማስተማር የበለጠ መፈተን ላይ ትኩረት አደረገ? የትኛው ላይ ተምሮ ነው የትኛው ላይ የሚፈተነው? የትኛው ማስተማሩ ላይ የተሻለ ነገር ኖሮ ፈተናው ቢከብድ ወይም ደግሞ አሁን አዲስ የመጣው አፈታተን ስልት ቢኖር ችግር የለብኝም፣ ችግር የለውም። በእኛ ጊዜ ከ6-7 ዓመት በፊት ስንፈተን ቢያንስ 45% አልፎ ነው ዩኒቨርሲቲ የገባ ነው የነበረው። አሁን አትሊስት 15% ዩኒቨርሲቲ መግባት አለበት። ከ1300 ተማሪ ትምህርት ቤት ምንም ተማሪ አላሳለፍም ሲባል በጣም ነው የገረመኝ። ይህ ማለት ወደ 40% የሚሆኑ ትምህርት ቤቶች ምንም ተማሪ አላሳለፉም። አንደኛ የሚወጡ በጣም ሰቃይ የሆኑ ተማሪዎች በየትምህርት ቤቱ ይኖራሉ። እነዛ አለማለፋቸው ትኩረት ሊሰጠው ይገባል። በዚህ አንግልም መንግስት ሊያዩ ይገባል ባይነኝ ሀሳባችሁን ስጡበት። ወይኔ ህፃን ፎዚያ ሞታ ተገኝታለች። ስደት ላይ ያለችው እናት መጥፋቷን ሳታውቅ ሞቷን ተረዳች። ሰኞ መስከረም 21 የሰባት ዓመቷ ህፃን ፎዚያ ሰይድ ከትምህርት ቤት ተመልሳ 10 ሰዓት ላይ እንደተለመደው ከጓደኞቿ ጋር ቡራዮ ቴሻይር አካባቢ ከሚገኝ መስጊድ የቁርአን ትምህርታቸውን ተምረው ወጥተው ከምሽቱ 12 ሰዓት ተኩል ወደ ቤት እየተመለሱ ያክስቷ ቤት ሲደርሱ ውሃ ልጠጣ ብላ ከጓደኞቿ ተለይታ ገብታ ወጣ ነበር። ህፃን ፎዚያ አባቷ እየጠበቃት ካስለመደችው ሰዓት ስትቆይበት ፍለጋ ቢወጣም አላገኛትም። ያለፉትን 7 ቀናት በእንባ እየተንከራተተ ከእናንተ ደጋጎች ጋር በብዙ ጥረት ቢፈልጋትም ልጁን አልደረሰባትም። ትላንት አንድ የሰፈር ወንዝ አካባቢ የለበሰችው ልብስ የሚመስል አይተው በደንብ ሲፈልጉ በሚያሳዝን ሁኔታ የቁንጅዮዋን ፎዚያ ስክሬን ውሃ ውስጥ አግኝተውታል። ምን ይባላል?
በሰው ሀገር ስደት ላይ ያለችው እናት የልጇን መጥፋት ሳትሰማ ሞቷን በድንገት ነገሯት። ለሷ በላይ የምትደክምላት ልጇን መቅበር እንኳን አልቻለችም። አምላክ እጅግ በጣም ልብ የሚሰብር ሲና ነው። በተለይ ደግሞ የህፃን ልጅ ሞት እጅግ በጣም ነው ልብ የሚሰብረው። እዛ ላይ እናት ጫግረሽ ያለችው የልጇን መጥፋት አልሰማችም ነበር። ድንገት ነው እንግዲህ የነገሯት። እጅግ በጣም ነው የሚያሳዝነው። አላህ ለቤተሰቦች መጽናናትን ይስጣቸው። እንግዲህ በዱዓ እናግዛቸው ይገባል። እጅግ በጣም ነው ልብ የሚሰብረው። እዛ ላይ ደግሞ ስደት ላይ ሰው ሆኖ የልጁን መሞት ሲሰማ በጣም ነው የሚያመው። አላህ ስብሃነ ወተዓላ እዝነቱን ሶብሩን ረህመቱን እንግዲህ ለቤተሰብ አላህ ያወርድላቸው። ፕሊስ ይህን ቪዲዮ የምትመልክ ሰዎች ለእናቲቱ ለአባቷ ለምላው ቤተሰብ ሶብሩን አላህ እንዲሰጣቸው በዱዓ ማስታወስ ፈልጋለሁ። የዛሬ ቪዲዮ ቤተሰብ ይህን ይመስል ነበር። በቀጣይ በሌላ ፕራክሽን ቪዲዮ እስከምንመለስ ሀሳባችሁን ኮመንት ላይ ጻፉልን። ቪዲዮውን ላይክ ማድረግ እንዳትረሱ። ይመቻችሁ።